ራሱ መተማመን ላይ ያጻፋቸው ጽሁፍ ስታዩ ከየት አመጣው እንደሆነ እንዴ እኛ ቤተክርስቲያን ሰዎች እኮ ሲጽፉ አልጻፍም ለዚህ ነው ብዙ መጽሐፍ ደራሲ የላቸው የቤተክርስቲያን ደራሲ የላቸው እና እግዚአብሔር ጻፈው እግዚአብሔር ፈጸመው ብሎ ነው የሚጨርሱት እና አሁን አንድ አዲስ ትውልድ እየወጣ ነው ይሄ ነው ደስ ያለኝ ደራሲነቱ ብቻ አይደለም አይታችሁት እንደሆነ ስለወጡ ወታቸውን በስሜት ኮልኳይ ባህሪያቸው ጉድ ማለት ጉድና ድንቅ የተባለችው ልባው የሆነ ያጥናቆት ሳቅ የተሳቀላቸው የደስታ እንባ የተለባላቸው ዓለም ከመቀመጫው ብድግ ብሎ አዳራሾች እስከሚነወጡ ያጨበጨበላቸው ግጥሞ ይጽፍ ያለው ነው ይሄ በጣም በጣም ነው የለንም እንደዛ አይነት ድፍረት ምን ያህል ለያህል በግጥሞቹ እራሱ ለኛ ለደራሲያ በደለ ለወጣ ደራሲያ አንድ ትልቅ ትምህርት ነው ማለት ነው። አንዳንዱ